የተለያዩ የቴክኖሎጂ መረጃዎችን የምታገኙበት ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ብሩክታይት ጥላሁን ፕሮግራሙን እየመራውኝ አብራችሁ ቆይታ አድርጋለሁኝ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ቴክኖሎጂ የሰው ልጆች ህይወትን ማቅለሉ ተጨባጭ እውነት ነው። ለምሳሌ የኢንፎርሜሽን ቴክኖሎጂን ዘርፉን ብንመለከት መረጃን መለዋወጥ፣ ግብይትን ማካሄድ፣ ትምህርትንና ሌሎች በቀላሉ ማግኘት የምንችላቸውን አገልግሎቶች ይሰጠናል። ቴክኖሎጂ የምናስተዳድርበትና የምንጠቀምበት መንገድ ጥንቃቄ ከጎደለው መረጃዎቻችን ለአጭበርባሪዎች ሊጋለጡ ይችላሉ። በዚሁ ዘርፍ ውስጥ ከሚስተዋሉ የማጭበርበር ድርጊቶች መካከል ሶሻል ኢንጂነሪንግ ወይም ማህበራዊ ምህንድስና አንዱ ነው። ለመሆኑ ማህበራዊ ምህንድስና ና ምንድን ነው? ሰዎች ላይስ እንዴት ጉዳት ሊያስከትል ይችላል የሚለው ቀጣዩ መሰናዳችን በጥልቀት ያስቃኘናል። አብራችሁን ሁኑ። አንድ ጊዜ አባቴ ላይ እንደዚህ ማጭበርበር ሙከራ ተደርጎ እኔና የቤተሰብ አባላት ያን ደርሰንበት ያንን ቴክስት እንዳንመልስ ያው ብሎክ አድርገን አገልግሎቱን እንዲቋረጥ አድርገናል። ማጭበርበሩ የተደረገው በተለያየ በቴክስት መልክ ማለት ነው። እንደዚህ የሎተሪ ደርሶታል እና የዚህ ሎተሪ ተጠቃሚ እንዲሆኑ አካውንቶትን በቴክስታችን በላክነው ቴክስት ላኩና ገንዘቦት ይገባለታል የሚል ነበረ። ይሄ ማጭበርበሩ እንዲያውም በስራ ላይ እንጫና ካሳደረብኝ ውስጥ አንዱ ነኝ። በስልካችን ላይ የተለያዩ ሊንኮችን ላኩልንና እነሱን ቅብት ከፍቷቸው እንደዚህ አይነት ታገኛላችሁ፣ ገንዘብ ታገኛላችሁ፣ ትሰሩበታላችሁ፣ ሞባይል ይደርሳችኋል ምናምን የሚባል ነገር ብዙ ጊዜ ይመጣል። ያልተገባ ጥቅምን ለማግኘት ሰዎችን በማታለል ወይም የተለያየ ቴክኖሎጂዎችን በመጠቀም የሚደረግ እንቅስቃሴ ነው። በዋናነት እንግዲህ ትልቁ ነገር ማጭበርበር ላይ አብዛኛው የአጭበርባሪዎች ኢንቴንሽን ወይም አላማ ፋይናንሻል ጌን ለማግኘት ነው። አሁን ባለው ሰዓት የተጠቀሙ ያሉት የሶሻል ኢንጂነሪንግ የሚባለው የማህበራዊ ምህንድስና የአንድን ሰው አካውንት አታሎ በመውሰድ የይለፍ ቃሉን በመውሰድ የሚደረግ የማጭበርበር ዘዴዎች ናቸው። ሰዎችን መጀመሪያ ያጠናሉ። ካጠኑ በኋላ ሪሌሽን ወይም ቅርርቦች ፈጥራሉ። ከዛ በኋላ የሚፈልጉትን መረጃ የሚወስዱበት አንዱ ግለሰቦች ተጋላጭ የሚሆኑት በሎተሪ ወይም የተሻለ ጥቅም ታገኛላችሁ በሚል የሚደረግ የማህበራዊ ምህንድስና የማጭበርበር አይነት ነው። ለምሳሌ አንዳንድ ሺህ ብር ግብይት ካደረገ ለሻጩ ደርሶሃል፣ ቼክ አድርግ የሚል በቀላሉ ሊለይ የማይችል የቴክስት ወይንም የስክሪንሾት በማሳየት የሚደረጉ ግብይት ሰጪውም ሊጭበረበር ይችላል። በተቃራኒውም ደግሞ ግብይት አድራጊዎችም ግብይት ሰጪ መስለው የሚቀርቡ አጭበርባሪዎች ስላሉ እነሱ አልደረሰንም ብለው ሁለተኛ የሚቀበሉበት መንገድ በገዢውና አንድ ጊዜ ገዢው ሊጭበረበር ይችላል፣ በሁለተኛው ደግሞ ሻጭ መስሎም ሊያጭበረብር የሚችልበት የግብይት አይነት ማጭበርበሮች ናቸው። ከነሱ ጋራ የሚሰርቁ ብዙ ሰዎች ይኖራሉ፣ ከነዚህ አጭበርባሪዎች ጋራ ማለት ነው። የእኛ ህዝብ ደግሞ ብዙ ትምህርት የለውም። ፍቃደኛ የሚሆን አለ፣ በፍጥነት ቴክስቱን የሚመልስ አለ፣ ሲደውሉም ፍቃደኛ ሆኖ እነሱ የሚጠይቁትን ኢንፎርሜሽን የሚሰጠው አለ። እሱ አሁን ያለማወቅ ነው። ቢያውቁ አያደርጉም ነበረ። ከየት እንደተላከ ወይም አድራሻውን በማናቀው በኢሜይልም ሆነ ማን እንደላከልን በማናቀው ስልክ የተለያዩ ግብይቶችን በስልክ መፈጸም በሚችልበት ሰዓት በዚህ እንደምት ባልታወቀ ሊንክ ጆይን አድርገው ስልክን ብሎክ ማስደረግ፣ የተለያየ ፓስዋርድን የመቀየር እኔ ራሴ ለምሳሌ በቴሌግራም በተደጋጋሚ የመድረስ ባህሪ አለው። የምናውቃቸው ሰዎች መጀመሪያ ኢንፎርሜሽን ለእኛ ሼር ከማድረጋቸው በፊት ምንነቱን ራሳቸው ማወቅ አለባቸው፣ እኛን ለችግር ከመዳረጋቸው በፊት። እንዳልኩሽ ነው፣ ከማናውቃቸው ሰዎች የሚመጣ ከሆነ ደግሞ ያው እንጀራ ዜር ኢዝ ኖ ፍሪ ላንች ይባላል አይደል? ዝም ብሎ ማንም ሰው ለእኛ የሚሰጠን ነገር የለም። ትክክለኛ መስለው ትክክለኛ ድርጅት መስለው አገልግሎት ሰጭ መስለው ተጠቃሚ መስለው ስለሚቀርቡ ይሄ ምንድነው፣ አንድ ደረጃ ወረድ ብለን አጭበርባሪዎችን ለመለየት አሁን የሚደውሉ ከሆነ ከዚህ ድርጅት ነው የደወል ነው ወይም ከዚህ ድርጅት ነው የመጣ ነው ካሉ አንድ እርምጃ ወደፊት ሄደን ማጣራት፣
እርፊያ በአብዛኛው ሊታይባቸው ይችላል። የቸኮሉ መስሎ ሊታዩ ይችላሉ። ተረጋግተን ያንን ነገር የምናጣራበት መንገድ ቢኖር የተሻለ የፍራውድስተሮችን የሚያጭበርባሪዎችን የመለየት አቅም ይኖረናል ማለት ነው። ባንኮችም ደግሞ ዲጂታል ባንኪንግ አገልግሎት ከመስጠታቸው በፊት እንዴት ነው ያ ነገር ዴሊቨር ሊደረግ የሚችለው የሚለው ማስረዳት አለባቸው። ማንንም ሰው ደውሎ እንደዚህ ነው እንደዛ ነው እንደማይላቸው በኦን ዘ ስፖት መስኮት ላይም ሊሆን ይችላል ወይም በሌላ ሚንስም ሊሆን ይችላል ሊያስረዷቸው ምናምን ይገባል። ይደወልላቸዋል እንደዚህ ልናረግላችሁ ነው እንደዛ ነው ስልካችሁን ፓስወርዳችሁን ምናምን በተለይ ፓስወርድ የሚጠይቅ ነገር ላይ ሌላ ሰው መስጠት የለብሽም። ፓስወርድ ለምን ለሌላ ሰው የሆነ ነገር ላይ ያረግልሽ ከሆነ ያንቺ ፓስወርድ አስፈልጊ አይደለም። ይሄ ማጭበርበር አለ የሚለውን ብቻ ሰምተን ደግሞ ከግብይትም ውጪ ወይም ከሲስተም ውጪ መሆን አለብን ይላል አስበም። ለምሳሌ እንዲያልኩሽ በተለያዩ መንግስት ሚዲያዎች በተለያዩ የመንግስት መገናኛ ብዙሃን የሬዲዮ ኤፍኤሞች በተለያዩ ቁና ተሰጥቷቸው በአየር ላይ ውሎ ማስተዋቂያ የሚሰራባቸው ነገሮች አሉ። ካልሆነ ደግሞ ማንኛውም ባንክ ሆነ ማንኛውም እንትን እንደዚህ ገንዘብ ልንልክ ነው እንዲህ ደርሷችን የሚለውን በአቅራቢያችን በሚገኝ ሲስተም ሄደን ያለውን ሁኔታ ከተቻለ እንደዛ የሚለውን ሰው ማናቀው ከሆነ ምንም አለመመለስ ብሎክ ማድረግ ከሚቻለ እጃችን ላይ ያለው ነው። ደግሞ በተደጋጋሚ የሚረብሽ ከሆነ በቅርብ ለሚያሰውና ለብራንች ሂዶ ማማከር የተሻለ ነው ብዬ አስባለሁ። በቴክስት የሚላኩ እነሱ ላይ በጣም ጥንቃቄ ማድረግ መቻል አለበት። በሁለተኛ ደረጃ ደግሞ የይለፍ ቃልን አሳልፎ በምንም ታምር አለመስጠት። ምክንያቱም እነዚህ ሰዎች ሽልማት አለ ወይም ድርጅት ነን ብለው የይለፍ ቃሉን ወስዶ አካውንት ቴክ ኦቨር ቅድም እንደተናገር ነው ወስደው የማጭበርበር ሂደቱን ስለሚቀጥል ስለዚህ ተጠንካራ የይለፍ ቃል ማድረግ ለማንም አለማጋራት። ደግሞ ይሄ መልቲ ፋክተር የምንለው አለ ብዝሃ ወይም የተለያዩ ደረጃዎች ያለው የይለፍ ቃል ማረጋገጫዎችን መጠቀም። እኔ የኢሜይል ፓስወርድ ካለኝ ሌላ ቃል ላይ ምገባ ከሆነ ወይም ሌላ ዲቫይስ ላይ ምገባ ከሆነ የሁለተኛ የኢሜይል ወይንም የስልክ ማረጋገጫ ድርብ ማረጋገጫ በማድረግ በማዘመን የምንጠቀመውን ሶፍትዌሮች ማዘመን አለብን። ፍሪ ዋይፋይ ያገኘን ብለን መጠቀም የለብንም። ምክንያቱም እነዚህ ፍሪ ዋይፋይ ኦር ፍሪ ኔትወርክ የሚባሉት ውስጣቸው ተንኮላዘል ሊንኮች ስላሏቸው በእነሱ በቀላሉ መረጃቸው እንዳይወሰድ ጥንቃቄ ለማድረግ በዚህ መልኩ ሰው ቢጠቀም የተሻለ። ኢሜይል ላይ ዋትስአፕ ላይ ከመጣልኝ ሰውየው ኮንታክቱ ሊኖረኝ ስለሚችል ደውዬ ምንድን ይላክልኝ አንተ ታውቀዋለህ ምን ሊጠቅመኝ ይችላል ምን ሊጎዳኝ ይችላል የሚለውን መጀመሪያ ከሰውየው ማጣራት መልካም ነው ብዬ አስባለሁ። ማጭበርበር ነው በሚደረግበት ጊዜ የሚመለከተው ለተቋም ለፖሊስ ስቴሽን ማሳወቅ እና ከዛ ድርጊት መታቀብ ይቻላል። ኢትዮ ቴሌኮም እንግዲህ በኢትዮጵያ ላይ ባለው ትልቁ የዲጂታል ሰርቪስ ፕሮቫይደር ነው። ትልቁ የዲጂታል አገልግሎት ሰጪ ነው። እነዚህን እንደ ሚሽኑ ላይ በዋናነት ያስቀመጠው አስተማማኝ የሆነ የዲጂታል ኮሚኒኬሽን እና የዲጂታል ፋይናንስ ሰርቪስ መስጠት ነው። በተለያዩ በማህበራዊ ሚዲያዎች ሼር ያደርጋል፣ ቴክስት ይልካል። ከዛ ባለፈ ደግሞ ይሄ አሁን በማስተማሩ ወይንም አዌርነስ የምንፈጥርበት ዘርፍ ነው። ሁለተኛ ደግሞ በቴክኖሎጂ ነው። አሁን በቅርብ ካያችሁ ቴሌብር ላይ ድሮ የይለፍ ቃሉን ከወሰደ አንድ ሰው የዛን ሰው አካውንት ራሱ ስልክ ላይ ገብቶ የሚያስተላልፍበት ኦፕሽን ነበረ። ሰው አሳልፎ የመስጠት ባህሪ ነበረው እና ያንን ለማረጋገጥ አሁን አንድ ሰው የራሱ ስልክ ላይ ዳታ እስካላበራ ድረስ የቴሌብርን መተግበሪያ በራሱ አካውንት ፓስወርዱን እንኳን አሳልፎ ቢሰጥ የምንከላከልበት መንገድ በቴክኖሎጂ ዘርፍ የፈጠርንበት ሁኔታ አለ። ሄሎ የኔ ልጅ። ሄሎማ፣ ገንዘቡ ደረሰሽ? አዎ የኔ ልጅ ደረሰኝ። ለማረጋገጥ ከመደወል ቀደመኝ? ምን መቅደም ብቻ፣ ኧረ ጨምሮም ሸለመኝ። ወይ እህቴ፣ የላኩልሽ ገንዘብ ደርሶሻል? አዎ ደርሶኛል፣ በዛውም ላይ ሸልሞኛል። እንዴ ማን ነው እሱ? ቴሌብር ነዋ። እስከ ሰኔ 23 ከየትኛውም የዓለም ክፍል በገንዘብ አስተላላፊ አጋሮቻችን አማካኝነት በቴሌብር ሐዋላ ገንዘብ ከተቀበሉ ወይም በዌስተርን ዩኒየን የተላከሉትን ገንዘብ ወደ ማዕከላችን ቀርበው ወደ ቴሌብር አካውንቶ ገቢ ካደረጉ ገንዘብ በተላከሉት አፍታ የተላከሉትን ገንዘብ መጠን 20% በስጦታ በቴሌብር አካውንቶ ወዲያው ያገኛሉ። ሌላ ደግሞ እንደገና
እድሉ ከቀና በቴሌብር ሱፐር አፕ እድል ጨዋታ የሞባይል አየር ሰዓት ሽልማት ይበሸበሻሉ። የቴሌብር ሱፐር አፕ መተግበሪያን ካፕና ፕሌይ ስቶር ይጫኑ። አለም ኮከብ 127 ላይ ደውለው ቴሌብርን ይጠቀሙ። ቴሌብር ሐዋላ አንጀ ታርስ መላ። ኢትዮ ቴሌኮም ኢትዮ ቴሌኮም ለአብሮነታችሁ ምስጋና ይሁን ብሎ አሻም ቴሌን ያስተዋወቀን በ2014 ዓመተ ምህረት ነበር። አሻም ቴሌ በቋሚነት የድምጽ ጥሪ፣ ኢንተርኔት፣ የአጭር የጽሁፍ መልእክትና የቴሌብር አገልግሎትን ለሚጠቀሙ ደንበኞች ነጥብ መሰብሰብ የሚያስችል አገልግሎት ሲሆን በርካቶች ከአየር ሰዓት ጀምሮ እስከ ላፕቶፕና ዘመናዊ ስልኮች ድረስ ስጦታዎችን ማግኘት ችለዋል። ተከታዩ ዝግጅታችን የሁለት ደንበኞችን የአሻም ቴሌ ተሞክሮ ያስመለከተናል። ወደዚያው እንለፍ። አዳነሽ ተስፋዬ ይባላለሁኝ። መሰራው አራዳ ኢትዮ ቴሌኮም ካፍቴሪያ ውስጥ ነው መሰራ። ስሜ ፍቃዱ ጥላሁን ይባላል። ስሬ ደግሞ ጸሐፊነት ነው ወይም ገጣሚና ደራሲ ነኝ። ከአሻም ቴሌ የተዋወቅነው ከሁለት አመት በፊት ገደማ ነው። አሻም ቴሌ ቢያስኩት እንደኔ መረዳት እንደ ስጦታ ወይም ደግሞ እንደ አገልግሎት ተጨማሪ ነገር ነው ብዬ ነው የማስበው። እኔ ወደዚህ ስራ ከገባው ከሁለት አመት በላይ ሆኖኛል። ከዛን ጊዜ ጀምሮ ቴሌብር ከመጣ ጊዜ ጀምሮ ቴሌብር መርቸንት ነኝ፣ ኤጀንትም ነኝ። ከዛን ጊዜ ጀምሮ ነጥብ እያስቆጠርኩ ነው ማለት ነው። አሻም ቴሌ የሚባለው ነገር ምንድን ነው? ስመለከት ይህን ያህል ነጥብ አለ ይልኛ፣ በነጥቡ ደግሞ መግዛት ትችላለህ፣ ነጥቡንም ደግሞ ወደ ሳንቲም መቀየር ትችላለህ የሚልም አማራጭ አለ። ከሳንቲም ከመቀየር ደግሞ እኔ በነጥቡ መጠቀም የበለጠ ተጠቃሚ አድርጎኛል። አሻም ቴሌ ማለት ለምሳሌ ቴሌብር ካለ ቴሌብር ያሰው ከፍቶ ዲፖዚት ያደርጋል። በቴሌብሩ ላይ ዲፖዚት ካረገ በኋላ ካርድ ይገዛል፣ ኢንተርኔት ክፍያ ይፈጽማል፣ ካርድ ይገዛል። የተለያዩ ነገሮችን በቴሌብር በተጠቀምሽ ቁጥር ነጥብ፣ አሻም ቴሌ ማለት ነጥብ ማለት ነው። አጠቃላይ የምትገበያያቸውን ነገሮች በሙሉ አጠራቅሞ ነጥብ ይሰጥሻል ማለት ነው። እንደምሳሌ በ625 ነጥብ 600 ሜጋባይት ነው የምትገዥው። ያ ነገር ደግሞ በኖርማል ደግሞ በ100 ሜጋባይት ነው ስትይ ማለት ነው። አማራጮቹ እነዛ ናቸው ነው። አሁን በ125 ነጥብ 100 ሜጋባይት ትገዣለሽ ይላል። በ625 ነጥብ 600 ሜጋባይት ትገዣለሽ ይላል። ብልጫ ያለው የትኛው ነው? 625 ነጥቡ ነው። አማካኝ ወደ 350 ነጥብ ትርፋማ ያደርጋል ማለት ነው። ቮይሱን ደግሞ ስጠቀም ሳምንታዊ ይጠቀምበታለሁ እና በጣም አማካኝ ከሁለት ወር በላይ ይዞኛል። ምንም አይነት ወጪ አልወጣሁም ማለት ነው። እንደውም መጨረሻ ላይ እንደው ካልሳቅሽብኝ ይሄ ነገር እንደ ታሪፍ ወይም እንደ ወዝ ሆኖ ይመጣብኛል ብዬም አስቤያለሁ። ዛሬ ሲጠራ ከኢትዮ ቴሌኮም ነበር በመጀመሪያ ሲደወልኝ፣ አይ በቃ ልቀር ሊሄድ እያልኩ ነው። የተለየ ጥቅም እንዳልኩሽ ይሄ የመጀመሪያው ዕለታዊ ፍጆታን የመቀነስ ነው። በዚህ ሳለ ደግሞ ፍጆታ መቀነስ ማለት ትልቅ ነገር ነው። እንዳልኩ ሂሳቡን ስንሰራው በቀን እኔ ለኢንተርኔት የማወጣው 50 ብር 60 ብር ነው ለኢንተርኔት ሳወጣ። ነገር ግን ያንን ነገር ደግሞ የአሻም ቴሌ የሚለው ነገር ነፃ አድርጎልኛል። በቃ ትልቁ ጥቅሜ ያ ነበር፣ ከወጪ ቅነሳ ማለት ነው። ሁለተኛ ነገር ደግሞ ያን አገልግሎት እስካሁን ደስ አለመጠቀሜ ይቆጨኛል ብዬ ሌላ ታናሽታለ ለሷም ከፍቻለሁ እንዲመዘገብ አድርጌያለሁ፣ እድሉን ለመጠቀም ያህል ማለት ነው። እኔ እንደሸለመኝ ነው ይህንን የሸለመኝ ማለት በገንዘብ ብንተምነው ከሺዎች በላይ ስለሆነ ማለት ኢትዮ ቴሌኮም ይህን ሸልሞኛል ብዬ ነው የማስበው። ወይም ደግሞ ይሄ የደንበኝነት አክብሮት ጋርም መያዝ እንችላለን። ብር ያበድራል። ያንን ብር እየተበደርሽ በከፈልሽም ቁጥር ፖይንት አለው፣ ስጦታዎች አሉ። ከስጦታዎች ውስጥ አንዱ ዳታ ይገዛልሻል፣ ስልክ ትሸለሚያለሽ። ስትጠቀሚ እነዚህ ቴሌብሮችን ስትገበያይ ስትጠቀሚ በየቀኑ ነጥብ እያስቀመጠልሽ ይሄዳል ማለት ነው። እስከ 2700 ብር በላይ አካባቢ ማለት ነው ሰው ሲሰራ። 2700 ብር ማለት በወርሃ ያልተገደበ ኢንተርኔት እንትን የምንለው ወርሃ ኢንተርኔቱን ወርሃ ቮይሱን ይጨምራል ማለት ነው። ያልተገደበ ማስጠቀም የሚችል ከዛም በላይ ማስጠቀም የሚችል እዛው ላይ ኮከብ 99 ይመሰላል አድርገው ልክ ሰባተኛው ዲጂት ላይ ወይም ሰባተኛው ቁጥር ላይ አሻም ቴሌ የሚላል እሱ ላይ ለመመዝገብ
የአባልነት ደረጃ ለማወቅ የሚሉ አማራጮች ይኖራሉ። በቃ አንዷን ቁልፍ መጫ ነው። የመጀመሪያው በችግር ቀን ወይም ደግሞ አንዳንዴ ካርድ የማይኖርባቸው አጋጣሚዎች አሉ። እነዛን አጋጣሚዎች በዛ በአሻምቴሪ መጠቀም ይችላሉ። ሁሌ ደግሞ ሙሉ ይሆናል አይባልም። በሚጎደው ጊዜ ከዛ መጠቀም ይችላሉ። ሌላ ያለኝ ፖይንት ተቀማጭ ነው ለኔ ማለት ነው። ያ የተቀማጭን በተለያየ ጊዜ እዛው ነጥቤ እንዳለ ሆኖ መጠቀም መግዛት ይችላሉ። አንሊሚትድ ገዛበት በቃ ብሬ ነው ነጥቤ ነው እስከ ኤክስፐርት እስከሚያደርግ ድረስ እጠቀምበታለሁ ማለት ነው። ተጠራቅሞ ምንድን ነው የሚያደርግልኝ? አንሊሚትድ ገዛበታለሁ። ስልክም እስከ መግዛትም ትገለገይበታለሽ በዛ ፖይንት ማለት ነው። ፖይንትሽ በጨመረ ቁጥር ያንቺም እዛ ጋር የሚሰጥሽ ስጦታም ይጨምራል ማለት ነው። አሻንቲን እንዲጠቀሙ ምጋብዘው እንዴት መሰለሽ? በማንኛውም ሁኔታ ውስጥ ይሆናሉ። በማንኛውም አጋጣሚ በማንኛውም የስራ ደረጃና ስልጣን ላይ ሊሆን ይችላሉ። ገንዘብ በቃኝ አይባልም። ወይም ነፃ አገልግሎት እንካ ሲባል እምቢ የሚል ሰው አይኖርም። ይህን ነፃ እድል ተጠቀሙበት ነው የሚለው። ነፃ እድል አላችሁ፣ ተጠቀሙበት። ጊዜው ሳይሄድ ማለት ነው። ከተበላ በኋላ አንድ ነገር እንትን አይልም እና ብትዩ እድለኛ አድርገን ብትዩ አይሆንም። ስለዚህ እድላችሁን አሁን ተጠቀሙ፣ ወይም ዛሬ ሀብላችሁ ጀምሩ ነው የሚለው። ሰላም፣ እንዴት ናችሁ? ስሜ ዮሐንስ ግርማ እባላለሁ። በዘመንና በቴክኖሎጂ ፕሮግራማችን ላይ ቴክኖሎጂን የሚነካኩ የተለያዩ አገልግሎቶች በአፕሊኬሽን ሆነም ወይም በድረገጽ ይዤላችሁ መጥቻለሁ። አብራችሁን ቆዩ። በዛሬ ፕሮግራማችን ላይ ይዤ የመጣሁት የኢትዮ ቴሌኮም ሁለት የሲም ካርድ አገልግሎቶች ይዤላችሁ መጥቻለሁ። እነዚህም አገልግሎት ኢሲም እና መልታይ ሲም ይባላሉ። መልታይ ሲም ምንድን ነው ብላችሁ ከጠየቃችሁኝ፣ አንድ የሞባይል ቁጥር ኖሯችሁ በተለያዩ ዲቫይሶች ላይ አንድ ላይ አገልግሎቱን መጠቀም እንዲችሉ ይፈቅድላቸዋል። የመልቲ ሲም ጥቅምና አገልግሎት ካወቀን በኋላ ይሄ መልታይ ሲም ሰርቪስ ለማን ነው፣ እንዴት አድርጋችሁ ልትጠቀሙ ትችላላችሁ የሚለውን ነገር አንድ ላይ እኔ የመልታይ ሲም አገልግሎት ከኢትዮ ቴሌኮም አንድ ስልክ ቁጥሮችን ይዛችሁ እስከ 10 ቀፎች ድረስ እስከ 10 ዲቫይሶች ድረስ መጠቀም ትችላላችሁ። እነዚህ የተለያዩ ዲቫይሶች ወይም ቀፎች ለተለያዩ ጥቅማ ጥቅም ሊያግዛችሁ ይችላሉ። አንዱን ስልክ መደወያ ማድረግ ትችላላችሁ። አንደኛውን ለዳታ ለተለያዩ አይነቶች ጥቅም መጠቀም ትችላላችሁ። መልታይ ሲም አገልግሎት የት ማግኘት ትችላላችሁ ብላችሁ ከጠየቃችሁ የኢትዮ ቴሌኮም የትኛውም ቅርንጫፍ ጋር ሄዳችሁ ከነ ስልካችሁና ከነ ስልክ ቁጥራችሁ ጋር እንዳለ የምትፈልጉትን ፓኬጅ አዘዋውሮላችሁ ለእነዚህ የተለያዩ ቀፎች ጋር አቅርቦቱን ይዞላችሁ መጥቷል ኢትዮ ቴሌኮም። ቀጣይ ፕሮግራማችን ላይ የምንመለከተው የኢትዮ ቴሌኮም ኢሲም ሰርቪስ ነው ይዘን የመጣ ነው። ኢሲም ወይም ኤሌክትሮኒክ ሲም ምንድን ነው ብላችሁ ከጠየቃችሁን ፊዚካል ሲም የለመናት ሲም ካርድ፣ ፊዚካል ሲም ካርዷ ስልካችን ውስጥ የምትከተው ተቀይሮ እንዳለ ኤሌክትሮኒካሊ ያለምንም ፊዚካል ሲም ካርድ ስልካችሁ ውስጥ የምትጠቀሙበት አገልግሎት ነው። የኢትዮ ቴሌኮም ኢሲም አገልግሎት ለምን ይጠቅመናል? በአሁን ጊዜ የተለያዩ አዳዲስ ዲቫይሶች ፊዚካል ሲም ካርድ የመስጠት አገልግሎት ስላቆመን ኢትዮ ቴሌኮም ኢሲም ሰርቪሱን በማምጣቱ እነዚህን ስልኮች፣ እነዚህን ዲቫይሶች መጠቀም እንድንችል አገልግሎቱን አቅርቦናል። ሌላኛው ጥቅም የኢሲም ላይ አንድ ቀፎ ላይ ከአንድ በላይ ሰርቪስ ነምበር ወይም አገልግሎት ቁጥር መያዝ ትችላላችሁ። ከዛም በተጨማሪም ኢሲም ለተለያዩ ዲቫይሶች የኢሲም አገልግሎት የሚሰጥ እንደ ስማርት ዋች፣ ታብሌቶች፣ እነዚህን አገልግሎቶች ለእነዚህ ዲቫይሶች መጠቀም ትችላላችሁ። በኢሲም የሚሰሩ ስልኮች ከአይፎን 10 በላይ፣ ከሳምሰንግ S20 በላይ እና ከሀዋዊ P40 በላይ ናቸው። የኢሲም አገልግሎት የሚቀበሉት የተለያዩ ዲቫይሶች እዚህ ላይ ከተናገርናቸው በላይ የእናንተ እዚህ ላይ ከሌለ የኢትዮ ቴሌኮም ድረገጽ ላይ ገብታችሁ የእናንተ ስልክ ይህንን አገልግሎት ይቀበላል ወይም አይቀበልም የሚለውን ቼክ ማድረግ ትችላላችሁ። እነዚህን የኢሲም አገልግሎትን የት ማግኘት ትችላላችሁ ብላችሁ ከጠየቃችሁ የኢትዮ ቴሌኮም ሽያጭ ማዕከል ሄዳችሁ እነዚህን አገልግሎቶች ማግኘት ትችላላችሁ። እየተዝናናችሁ ቁም ነገርን የምታገኙበት ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌሎች የቴክኖሎጂ መረጃዎች እንገናኛለን። እስከ ሳምንት ቸርን ሰንብት።